ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በቤቶች ዙሪያ ነው የመጣሁት። ቤቶቹ የሚገኙት አንፎ፣ ኮልፌ፣ ቤቴል፣ ዓለም ባንክ ወዘተ እዚህ አካባቢ ላይ የሚገኙ ቤቶች ናቸው። አጠር ምጥን ያለ ዋጋ ያላቸው እና በጣም ቆንጆ ቤቶች እጥር ምጥን ያሉ 105 ካሬ እስከ 140 ካሬ ከዛም በላይ ይዤላችሁ መጥቻለሁ። እነዚህን ቤቶች ለመግዛት የምታስቡ ሰዎች እኔን ኮንታክት ማድረግ ትችላላችሁ፣ ወይም ደግሞ ኮሜንት ቦታው ላይ የማስቀምጠውን ስልክ ቁጥር በመጠቀም መደወል ትችላላችሁ ማለት ነው። ቆይታችሁን ከኔ ጋር አድርጉ። ቪዲዮን ላይክ ማድረግ አትርሱ፣ እንዲሁም ሰብስክራይብ አድርጉ። ኮልፌ ጅማ ሰፈር 300 ካሬ ኤል ላይ ይገኛል። ዋጋው 15 ሚሊዮን የተወሰነ ድርድር አለው። አንፎ 200 ካሬ ዋጋው 12.5 ሚሊዮን ይባላል። ጂ ፕላስ 2 ነው። ይህንንም ቤት ለምትፈልጉ በጣም ምቹ ሰፈር እና ቆንጆ ቤት ነው። ይህንን ቤት ለምትፈልጉ እጄ ላይ ይገኛል ማለት ነው። ኮልፌ ጅማ ሰፈር 600 ካሬ ኤል ላይ ይገኛል። በፊትም በጀርባም መንገድ የሚያገኘው ዋጋው 35 ሚሊዮን ድርድር አለው። ይህንን ቤት ለምትፈልጉ እንደዚሁ በጣም ምቹና ቆንጆ ሰፈር ነው። ይህንን ቤት ለምትፈልጉ ማለት ነው። አንፎ 200 ካሬ ዋጋው 25 ሚሊዮን ጂ ፕላስ 3 ነው፣ እንደምታዩት ማለት ነው። አንፎ አካባቢ ከሌላው ቦታ ኢትዮጵያ አዲስ አበባ ላይ ትንሽ ረከት የሚልበት አካባቢ ነው። ስለዚህ ይህንን ቤት ለምትፈልጉ በጣም በርካሽ ዋጋ ታገኙታላችሁ። አንፎ በካርታ 210 ካሬ ዋጋው 18 ሚሊዮን የተወሰነ ድርድር አለው። እንደምታዩት ቤቶቹ ውስጡ በጣም የሚያምርና ቆንጆ ምቹ ተደርጎ ለመኖሪያ ምቹ ተደርጎ የተሰራ በዘመናዊ መልክ የተሰራ ቤት ነው። ይህንንም ቤት ለምትፈልጉ እጄ ላይ ይገኛል ማለት ነው። ዓለም ባንክ ሜዳ መስጊድ አካባቢ 105 ካሬ ዋጋው 7.5 ሚሊዮን ይባላል። ይህንንም ቤት ለምትፈልጉ በጣም አሪፍ ተደርጎ የተሰራ ቤት ነው። ቤቴል 160 ካሬ ዋጋው 13.5 ሚሊዮን የተወሰነ ድርድር አለው። የማህበር ቤት ኤል ላይ ይገኛል። 140 ካሬ ዋጋው 3.8 ሚሊዮን የተወሰነ ድርድር አለው። አንፎ የማህበር ቤት 140 ካሬ ዋጋው 4.8 ሚሊዮን የተወሰነ ድርድር አለው። እነዚህም ቤቶች ነው ለዛሬ ይዤላችሁ የመጣሁት ማለት ነው። በጣም አሪፍና ለመኖሪያ ምቹ የሆኑ ቤቶች ናቸው። እነዚህ ቤቶች ለመኖራ በጣም ምቹ የሆኑና ቆንጆ ሰፈር ናቸው። ምንም ነገር አያስፈልጋቸውም፣ ተሰርተው ያለቁ። አንዳንዶቹ ደግሞ ፊኒሽንግ የሚቀራቸው እንደምታያቸው በምስሉ ላይ ቆንጆ ቤቶች ናቸው። እነዚህም ቤቶች አቅማችሁ በፈቀደ መልኩ ከ4.8 ጀምሬ ያቀረብኩላችሁ ይህን ይመስላል። በጣም ቆንጆ ሰፈር፣ ጽድት ያለም ሰፈር አለ። እናንተ ዋጋና አቅማችሁን ያገናዘበው መርጣችሁ እንደምትወስዱ ተስፋ አደርጋለሁ። ያላስረዘምኩት እንግዲህ ብዙዎቻችሁ አሳጥሪ አሳጥሪ እያላችሁ አስቸግራችሁኛል። ሀሳቤን ለመግለጽ ግን ረጅም ጊዜ ያስፈልጋል፣ ምክንያቱም ሀሳቤን በረንብ ለመግለጽ ማለት ነው። ነገር ግን ያው ለማሳጠር ሞክሬያለሁ። የትኛው ነው ብላችሁ ብትጠይቁኝ ግን እኔ ምስሉ ላይ ያለው ብቻ ነው። ምስሉ ላይ ያለው አንዳንድ ምስል ነው ያስቀመጥኩት። ምስሉን በማየት መምጣት ትችላላችሁ ማለት ነው። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። ባይ ባይ።